جين طرفو كفل نو يمطاوت انا كما تشرفو كتسمعني ويم دمو كاغزابير كنغري نغر نو يجمرو عند نغر ورزي لممطات باسبكو بسات عند نغر ور لبي متا اسمع حواريو اسرائيل دنسا كيف متا يميل انديت متا يميل نغر وستي لا تفطر ايهن ساسب እግዚአብሔር አንድ ነገር አሳየኝ አንድ እግሩ ጫማ የሌለው እግሮቹ ጫማ የሌለው ሰው ጀርባው ባዶ የሆነ ሰው አየው አሻካ እና ምንድነው ስል እስራኤልን የወለደው ይሄ ባዶ እግር ያለው ሰው ነው በጫማ የሌለው ማለት ነው ባዶ እግር ስል ጫማ የሌለው ሰው የወለደው ሰው ነው እንዲሁ አይደለም መጣው እና የሚልታ ከዚያ በኋላ መቆም አቃተኝ በመድረ በዳ ላይ ስለዚህ አንድ ነገር ደሞ እንደገና ደነቀኝ ከመድር ዳር እኔ ተነስቼ ስመጣ በስድስት መኪና ነው እዚህ ቦታ ላይ ደረስኩት እና ስመጣ ሻሸመኔ ወደዚህ ስንሳፈር አንድ ሴት ከኋላ ላይ ተቀምጣ ነበር አንድ አንድ ነገር እንዲው ስናወራ ኮንፈረንስ አንዴት ነው አልኳት ኮንፈረንስ አለ እንዴ አለችኝ አዎ አለ አልኳት የት ሶዶ ማ ሐዋርያው እስራኤል አለ እንዴ እኔ አላውቅም ማለችኝ ገረመኝ ተደነቅኩ እኛ ኮለኛ ሐዋርያው እስራኤል እኛ ቤት ህግ ላንተ ወጥቷል እኔ በኔ ቤት ላንተ ህግ ወጥቷል ምንድነው ህጉ ማንንም ሰው እስራኤል ዳንሳ ብሎ በኔ ቤት አንተ ስም አይጠራም ሐዋርያው እስራኤል ካልሆነ በስተቀር ምክንያቱም ተሹመሃል ከእግዚአብሔር ለዚህ ህዝብ በዚህ ህዝብ እንባ መጣል ለዚህ ህዝብ የተሰጠ ሰውና ክብር ሰው እንቁ ሰው ስለሆንክ አቦ ሶዶች ደስ ይበላችሁ እንኳንም ደስ አላችሁ እላለሁ እና የሐዋርያው እስራኤልን ዳንሳን ሚኒስትሪ የምትከተሉ ሁሉ በእውነት እውነት እውነት እላችኋለሁ ጌታ አሳይቶኛልና አልከሰራችሁም ትርፋማናችሁ ክብር ለእግዚአብሔር ይሁን እና ቅርብ ጊዜ ከወዲ ያለው ነገር ላንሳና ከባለቤቴ ጋር ባለቤቴ እንዲህ አለችኝ ነገሩ ስላስተነቀኝ ነው እኔ ያስቀደምኩት ሌላ ነገር ከኋላ አለኝ አንተ ደምስ አለችኝ አቤት ይሄ እዚህ ሰውዬ ነገር አልገባኝም አለችኝ የቱ ሰውዬ ይሄ ሰውዬ በቴሌቪዥን ነው እሰውዬ አለችኝ ሰሞኑን ደህና አልነበርንም እንዴ ዛሬ ምን መጣ አልኩኝ እንግዲህ ምን ተሞልታ እንደመጣች አላቅ የኔ እህት አልኳት እኔ ምኑ ምንሽም ይቅርብኝ በዚህ በእግዚአብሔር ሰው አትምጪብኝ ከዚህ በፊት በብዙ ነገር ተእግዚአብሔር ተናግሮኝ ስላረጋገጠልኝ ከዚህ በኋላ ዳር አትለፊብኝ ነው አልኳት እሄን ካልኳት በኋላ ለሊቱ ነው እኔ ከወደ ሰሜን መጣለው በራእይ ነው እኔ ከወደ ሰሜን መጣለው ሌሎች አንድ ደሞ መንገድ ከዚህ ከደቡብ ወደዚህ መሄድ መንገድ አለ ቀጥታ ወደዚህ እየመጣሁ ያለው ምንድነው ማየው መጣውን አንተ ጋ ነው ኮንፈረንስ ነው ምን መጣው እየመጣን ያለን ምንድነው የሆነው አሁን ደረስን በዚህ በኩል የሚሄዱ መኪናዎች አባራ ያነሱ ነው መንገዱ ፒስታ ነው አባራ ያነሱ ነው የሚሄዱት እኔ በመጣሁበት ከሰሜን በኩል እኔ በመጣሁበት አቅጣጫ ምንድነው የሆነው ቀጭን መንገድ ናት እኔ በዘኛው መንገድ አልሄድም በዚህ በጠባቡ ነው መንገድ ነው የሚሄደው ብዬ እንዲመጣለው ስመጣ እየሄድኩ ያለው ትልቅ ግቢ ጋር ደረስኩኝ ትልቅ ግቢ እርሻ ሙሉ እርሻ ያለበት አንድ ትንሽ የተጀመረች ቸርች ያለችበት ጋር ደረስኩና ሲሄድኩ ያለው ስንዴ ቡቃያ ሸፍ ብሎ በቀለ የበቀለ አገኘው ኦ ወገኖቼ ሰው ጭኛለሁ ውረዱና በእግር ነው የምንሄደው ይሄን ቡቃያ አንረግጥምና አልኩና ከሰዎቹ ጋር ወረድኩና ወደ ውስጥ ስገባ አንተ እያገለገልክ አገኘው ይሄንኑ ቃል ጧት ለባለቤቴ እንዲህ አልኳት ትግስትዬ ማታ በተነጋገርንበት ነገር እኮ ሐዋርያውን አገኘሁት ለሊት በራእይ አየሁትና እንዲህ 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 አገኘው ስላት ደነገጠች ኃይለኛ ድንጋጤ ወረደባት እና አወራን አዎ ገና እሱ ይሄዳል ሌሎች አባራ የሚያነሱ ያልፋሉ ነገር ግን የሚይዙት የሚጨብጡት ነገር የለምና እባክሽን ጌታን አክብሪ እና ጌታን አብረንና አክብር ስለዚህ ሰው ይሄው እንዲያጫሉ ደነገጠች መውደቅ ሲቀራት ነው ደነገጠችው እንዴ ኢሚዲየትሊ እንዲህ ነው ያለችው ደምስ
كذلك يبوها على النجارم أهون يمتارا قليل نجاري ينيا نجاري مفتاو الزانو يهي سو يكوسم أتنترا يالج سيتي يونات كندي زي متلو بالبيتي أهون ينيا نجاري مفتاو الزانو تاراني بريلم تكي يندي تشالا للقوات انتي هاو بري زهيد يهو بري وسيدنا أهون باس شوك باهيد يهو مستاوك يولا سامنتنا ملو سامنتون قج بلا إكزابر يملهن يزه اللينا نيالجو أرسابا أنت ستاقل قل غوفا غابريل ستاقل قل أقات أمينو ياغنيو إنا ستاقل قل أيونا نفسي كانت تغار كانت أقل قلو تغار تتعبكج كذبو حالا أيونا بانتلا يمي ورو ورو في اللاس أخلو ودنيم هلو يو ورو ورو المكنياتوم إني يان بانت إزيابيري سرعون دنك سرع هلو اندور رعونو زم مالا تسكم مالچلنو وسته يمي كورو كورن يمي أنك أنك يمي بكا يمي ربشن سلزي يه چرچن سلو بكا ني ساغن حواريا وسرائيل غالمان اسو ما يلالو آي آدل مسو آدل انتن اسو آدل من انتن آجو دل بوحالا كرا غباني نام جرشا هلت تشي أسرا سوست لاي አንዴ ማምነው ሰው አንዴ ማውቀው ሰው አንተን የሚያቀሰው ሰው ቸርቿን የሚያቀሰው ሰው አንድ በጣም የሚቀርበኝ ሰው የማምነው ሰው መጣና እሱ እኮ እንዲህ አለኝ ሐዋርያ እስራኤል አው ውስጤ ላይ የሆነ ነገር ሞተብኝ ውስጤ የሆነ ነገር ሲሞተብኝ እንግዲህ እኔ እንዲው አልጥለው እንዲው ዝም ብዬ አልሄድም የሚሄደው እግዚአብሔርን ጠይቄ ነው አልኩና አንተን ከውስጥ ያወጣሁና እዛ ቁጭ አረኩና ለሊት አልጋዬ ስር ተደፍቼ ሳለቅስ እግዚአብሔር አንድ ነራእይ አሳየኝ ተልቁ ባኤ ውስጥታገለግል በህያው እግዚአብሔር ፊት ነው ማወራ እነት ነው አንተ ነብይ ነህ በነብይ ፊት አልዋሽም ህያው እግዚአብሔር ምስክር ነው አንድ ማስተዋቂያ አጣ ያገለግልክ ይያለ ለሊት በራእይ ነው ማየው ዘን እነዚህን ወንበሮች ማን ነው ወደ ውስጥ የሚያገባልኝ ብለ ተናገርክ ወንበሮቹ አራት እንጨት የድሮ እንጨት ወንበሮች ናቸው እና ወንበሮቹን እኔ ያገባሉ አልኩና ዘልዬ ስመጣው አራት ካራት ወንበሮች ሶስቱ ለኔ ደረሱ ሶስቱን እጄ ወድስ ገብ አንድ ሰው ወሰደና ወዴት እንደደረሰ እኔ አላቅም ሰው ይወድ ከዛ በኋላ ወድስ ገብ አስገባሁና ለዋጥ አትውጣ አልከኝ አቶ እሺ ከዛ ስለው ቁጭ በላል ቁጭ አልኩኝ ኢሚዲየትሊ ይሄን ይያየውላ ማራሻ ጋላማ አሱባሽ ጋላ ሞክላዲ ጋማ ያስካላላ ማጋንዶ ማህዲላ ራላ እያየው የወርቅ ዘውድ አክሊል መጥቶ አንተ ላይ ጉባኤ ቆሞ ሲያጨመጭባል ሃሌሉያ እኔ መንዲ እንዲ ወግደረሰኝ ከመቅበዝበዝ እሱ በቃ ሲለኝ ያመራራ አይቼዋለሁ ጌታን አይቼዋለሁ አይቼዋለሁ ኢየሱስን ለኔስ ልዩ ነው ማን ልበል የወርቅ አዘውዱን እንዳዩ ፍሌክሲብል ነው ደሞ የሚተጣጠፍ ንጹህ ወርቅ ነው በቃ ቁጭ ብሏል እዚ ላይ ይሄ ምንድነው አልከኝ የወርቅ ዘውድ ነው አልኩ ይሄ የኔ ብቻ አይደለም ያንተም ጭምር ነውና የሰነፍ ሞት አትሞትም አልከኝ በዛ ነገር አበቃ እናግራለሁ ወረኛ ማያውራ ከቆመ መኪና ሰው በኋላ አይቆምም ብሏል አንድ መንግስት ባለስልጣን ሲያወራ ሰምቻለሁ አንተ አልፈት ይሄዳል ቡቃያው ገና አዲስ ቡቃያ አለ ገና አዲስ ጸጋ አለ ገና አዲስ ቤተክርስቲያን አለ እግዚአብሔር በርግ ተናግሮኛልና በርታ አይዞ ጽና ምክንያቱም በጣር ነው የተወለድኩ በባዶ እግር በባዶ ጀርባ ነው አንተ የተወለድኩ እንዲሁ አይደለም በጫማ የሚሄዱ ሰዎች አይደሉም የደላቸው ስፖንጅ ላይ የሚተኙ ሰዎች አይደሉም በጋሬጣ ላይ የተኙ ነው አንተ የወለዱት ኢየሱስ ጌታ ነው ተባረኩ ደስ ያለው ጌታ ነው ያክብርስቲ
እግዚአብሔር እርቶ ወሬ ሰምቶ መጸለይ ባይጀምር በውቶ ይወደኝ ሁሌ ማራው ደህ ነው ብዙ ቦታ ላይ ጌታ ምን አለ ሳይሆን ሰዎች ምን አሉ የምልሶ ነው እናገለግለው ለዛ ነው ግራ ተጋባ አሁን ጸልይላችሁ ነው አሜን ስለዚህ በርታ ያልከኝ ነው አዎ ጽና ያልከኝ ነው ይበቃል አይዮ እኮ እኔ በጣም እንደ ወደ ልቤስ መለስከራ አይዩ ነገር እንዳል ግቢው በቅሏል አዲስ ቸርች ነው አዲስ ገና አዲስ ጸጋ ሌላ ጸጋ አለ ወንድም ለተሃለው ማነው ጌታን የሚያከብር ፈጣሪ ታ Hallelujah. Amen.